ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችሁ? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ይዤላችሁ የመጣሁት ቆንጆ የሜዲትራኒያን ዲሽ ነው። ብሪያም ይባላል። በሙቀት በጣም ሊቀርብ የሚችል ነው፣ መሆን ያለበት ምግብ ነው። ጥሩ ጎመን አድርገን በስኳር ድንች አድርገን ቀለል አድርጌ እንሰራለን አብረን። ስለዚህ እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁ ነው ለብሪያም መስሪያ የሚያስፈልገን ግብአት እንግዲህ ጥቅል ጎመን፣ ደበርጃን፣ ስጎ ቅጠል፣ ቃሪያ፣ ጓር ድንች፣ ቲማቲም፣ ካሮት፣ የስጋ መጥበሻ እንዲሁም ሎሚ ማደርጋለሁ። እዚህ ጋር ደግሞ ሽንኩርት አዘጋጅቻለሁ፣ ፌታ ቺዝ። ለመቀመሚያ ደግሞ ያዘጋጀሁት ቅመም ድልዝ በርበሬ፣ ጨው፣ ቆስኝ፣ ማርና ዘይት ነው። ስራ እንግዲህ ስጀምር የማደርገው ያው ግብአቶቹን ከመከታተፍ ነው የምጀምረው። ሽንኩርቱን እኔ እንደ ሽሪሚሪ ነገር አድርጌ ነው የከተፍኩት። እናንተ በምትፈልጉት ቅርጽ መክተፍ ትችላላችሁ። በቁመት ብትፈልጉ ደስ እንዳላችሁ ማድረግ ትችላላችሁ ማለት ነው። በመቀጠል ነጭ ሽንኩርቱንም ከትፋለሁ። ጓር ድንቹን እኔ ከተፍኩት መጀመሪያ በክብ በክብ ከተፍኩት እና ከዛ ለሁለት ግማሽ ግማሽ ከተፍኩት። ምክንያቱም ሲበስል ትንሽ ሟሸሽ ነገር ስለሚል በቂ ነው፣ ለጉርሻ አስቸግርም ብዬ በማሰብ ነው እንደዚህ ያደረኩትኝ። እናንተም እንግዲህ ሰው ሲጎርሰው አያውቅም ይመቻ ብላችሁ በምታስቡት ቅርጽ ሁሉንም ግብአት መከታተፍ ነው ማለት ነው የመጀመሪያ ስራ የሚሆነው። እዚህ ጋር እንደምታዩት ሁሉንም አትክልት አድርጌዋለሁ። ስኳር ድንቹን፣ ደብርጃኑን፣ ካሮት እና ጥቅል ጎመኑን የጨመርኩትኝ። ይሄኛው ቃሪያ እኔ ያለኝ ይሄ የሚያቃጥለው ቃሪያ ማለት ነው አልጨምረው። ምክንያቱም ስንጠብሰው የሆነ የመከርከር ጸባይ ያለው ግን ያኛው ትልልቁ በተለምዶ የፈረንጅ ቃሪያ ብለን የምንለው ካላችሁ መጨመር ትችላላችሁ ማለት ነው። እኔ እንዳጋጣሚ ሆኖ ስለሌለኝ ነው። በነገራችን ላይ ብዙ ጊዜ አንዳንድ ሰው ምንድን መሰላችሁ የሆነ ነገር ከሌለው እንደ ትልቅ ሸዋ አድርገው ወይ እንትን ልሰራ ነበር እንትን የለኝም ብሎ ይላል ማለት ነው። እንደሱ አይነት ነገር ፍጹም ፍጹም ከአንዲት ባለሙያ ሴት የሚጠበቅ አይደለም። በተቻለ መጠን ነገሮችን አጣፍጦ ባለው ነገር ፍርጃችን ውስጥ በተገኘው ነገር ሰርታ የምታቀርብ ሴት በጣም ብልሃተኛ ናት እና እንደሱ አይነት ልምድ ሊኖራቸው ይገባል ብዬ ያለው። ከዛ በኋላ ዘይት ጨመርኩኝ። ከዛ እንደዚህ አንድ ላይ በደንብ ልውስ ውስጥ አድርጋ ሽንኩርት ናጭ ሽንኩርትም አለው ቅድም ስጠቅስ አልጠቀስኩም ነበረ። እሱ እናደርገውና እሳታችን እንደዚህ እንለኩሰዋለን። በጣም በኃይለኛ እሳት ላይ የምንለኩሰው ቃጠል ቃጠል እንዴት ነው እንደዚህ አንድ መጥበስ የምናደርገው ብዙ አንጠብሰው። ከዛ ይታያችኋል መጥበሻችን ሲግል እንደዚህ እንጨምራለን። እንዲበስል አይደለም የምንፈልገው፣ የሆነ አትክልት ጠብሶ ማለት ነው ከውስጡ ጭስጭስ የሚለው ቃና እንዲበጣ የምንፈልገው። ስለዚህ ምንም ችግር የለውም እንትን ብትሉትም ያልበሰለ ብታዩ ማለት ነው። እንደነገርኳችሁ ለአንድ ደቂቃ ለሁለት ደቂቃ የምንጠብሰው። ከዛ ኦቭን ውስጥ ወደምናስገባው ትሪ እንደዚህ እንገለብጠዋለን። ከዛ ሁሉንም አትክልት ጠብሰን እንግዲህ ሳህኑ ላይ እንገለብጣለን ማለት ነው። ከዛ በኋላ ይሄው ስጋ መጥበሻውን ጨምራለሁ። ከዛ እዚህ ጋር የስጎ ቅጠል አለኝ፣ የስጎ ቅጠል ጨምራለሁ። ሀበሻና ቃሪያ ደግሞ ይዋደዳል። ስለዚህ እንደዚህ ከትፌ ቃሪያ ጨምራለሁ። እናንተ የማትፈልጉ ከሆነ ዝም ብላችሁ ሰንጥቃችሁ ልክ ሽሮ ላይ እንደምናደርገው ማለት ነው እንደሱ መጨመር ትችላላችሁ። በዚህ መልኩ እንጨምራለን ቃሪያችንን። እንዲያባስለው ደግሞ ቲማቲም እንጨምራለን። ብቻውን ድርቅ ያለ እንዳይሆን ጎረድ ጎረድ አድርገን እንጨምራለን። ሲበስል በራሱ ጊዜ ይሄ ምንድን ነው የሚባለው ይሞታል።
እንደዚህ እንጨምራለን ቲማቲማችንን። ከዛ በኋላ ሎሚ እናረጋለን። እንደዚህ አንድ ሎሚ ይበቃናል። ይሄ የሎሚው መጎምዘዝ፣ የማሩ ትንሽ መጣፈጥ፣ የፔፐር ፍሌኩ ደግሞ ትንሽ ማቃጠር፣ ቃሪያም ስላለው በቃ የሆነ ስዊት ሳውር ሀት ምን ብዬ ልንገራችሁ። እዚህ ላይ ደግሞ የምንድነው የዚህ የአትክልቶቹ ቃናቸው፣ በተለይ የራሳችሁ ከሆነ ከምታውቁበት ቦታ ከሆነ ያመጣችሁት ኦርጋኒክ ከሆነ ምን ልበላችሁ። እዚህ እኛ ያለንበት ግሪክ ሀገር ቱሪስት ሲመጣ መጀመሪያ የሚቀምሰው ሜዲትራኒያን ዲሾችን ነው። ምክንያቱም እዚህ ሀገር በጣም በቃ በጣም በሰመር ከሚበሉ ነገሮች አንዱ እንደዚህ ቀዝቃዛም ሆነው መበላት የሚችሉ እንደ የሚስታ ብሪያም እንደዚህ የመሳሰሉ ምግቦች ናቸው። ከዛ ምን እናደርጋለን? ኦኬ፣ ስለዚህ እናንተም በአጋጣሚ ከመጣችሁ እዚህ ሀገር እንግዲህ ልትዝናኑ በየደሴቱ ስትሄዱ እንደዚህ አይነት ምግቦችን ከመቀስ ወደኋላ እንዳትሉ ለማለት እወዳለሁ። በጣም አሪፍ ቃና ያላቸው እስነት ላይክ ሌላ ሀገር እንደሚቀርበው እንደ ሳይድ ዲሽ ምናምን ዝም ብሎ ቆንዶ በርበሬና ጨው ብቻ ጨምረን እንደ ኦቭን ውስጥ ገብቶ እንደሚቀርበው አይደለም። የራሱ የሆነ በጣም የሚጣፍጥ ቃና አለው። ለማንኛውም እዚህ ጋር አሁን የጨመርኩትኝ አይታችኋል፣ ድልስ በርበሬ ነው። ማሬን ጨምሬ ያለው እዚህ ጋር ጦስኝ ነው የምጨምረው። ከዛ ጨው ነው የማደርገው። ጨው በጣም ጥቂት ነው የማደርገው። ይታችኋል ለዚህ የሚያክል ዲሽ ማለት ነው። ለዚህ የሚያክል ምግብ ግማሽ የሻይ ማንኪያ ማድረገው። ምክንያቱም ለምንድን ነው ፌታችን ጨው አለው። በዚህ ላይ ደግሞ ማር ስላለው በጣም ሁሉም አንድ በጣም ግንን ካለ የማይበላ አይነት ነው የሚሆነው። ስለዚህ ምን እንጨምራለን መሰላችሁ? አሁን ደግሞ ብላክ ፔፐር ጨምራለሁ። ቆንዶ በርበሬ እንደዚህ የሚያክል ቆንዶ በርበሬ አረጋለሁ። ከዛ ትንሽ ዘይት አረጋለሁ። በቂ አይደለም ቅድም የጠበስኩበት አይታችኋል። እንደዚህ ጨምራለሁ። ኦሊቭ ኦይል እንዲህ ከጨመርን በኋላ እንለውሰዋለን። ሁሉንም በደንብ እንደዚህ ማዋሃድ እናደርጋለን። እሳት ሲነካው ቲማቲሙ መረቅ ስለሚያወጣ እንዳትፈሩ፣ ይደርቃል ብላችሁ። ከዛ በኋላ ምን እናደርጋለን መሰላችሁ? እዚህ ጋር ፌታ አለ፣ ፌታ ጨምራለሁ። ከዛ እሱንም እንደዚህ አንድ መለወስ እናደርጋለን። ፊኒቶ። ከዛ ይሄንን በ180 ዲግሪ ሴልሺየስ የለኮስኩት ኦቭን አለኝ። እንደዚህ እንጨምርና እናበስላለን። አሁን በስሏል። ስለዚህ እሳታችን እናጠፋና እናወጣዋለን። አያችሁት? መረቅ አለው። እናንተ ከዚህ በላይ መረቅ የምትፈልጉ ከሆነ ከላይ ሸፍናችሁ እንፋሎቱ እንዳይወጣ ማለት ነው መጠቀም ትችላላችሁ። የበለጠ መረቅ እንዲሆነ ማድረግ ትችላላችሁ ማለት ነው። አሁን እንደምሳችሁ አንድ ማማሰል ስንሰጠው ፌታው እንደዚህ ደረሰ። በጣም ቡክትክትም ሳይል ነገር ግን ደግሞ እንደዚህ ብዙ ፌታ እንዳንበላ ያደርገናል ማለት ነው። ያችሁት በዚህ መልኩ ጥቅል ጎመኑ እንዳለ ትንሽ የፌታ አለው። የፌታው ቃና አብሮ ያለ ይታጆላለ። በዚህ መልኩ እንደዚህ ከፈለግን ደግሞ አይኛ ፌታ እንፈልግ ምን ከሆነ ከጎን አውጥተን ከጎን አቅርበን መመገብ እንችላለን ማለት ነው። እኔ ግን ይኸውላችሁ በዚህ መልኩ እንደዚህ አብስየዋለሁ። ይቺ ነገር እናውጣታለን። ከዛ ልክ ትንሽ በርድ ሲል ሳህናችን ላይ ደግሞ እናወጣና እንቀምሰዋለን አብረን። አሁን ደግሞ ለገበታ እናቀርበዋለን።
ታቻል ጨምር ነው ራሱ እንትን እንደሚባለው ሽንኩርት ራሱ ቁጭ እንዳለ ነው። ብዙም አማሰል ስላላረኩኝ በዚህ መልኩ እናቀርባለን። እንደዚህ ነካካ ነገር ሲኖርን ሰው ፊት ስናቀርብ ምን አርጋለ መሰላችሁ? በፍጹም እንትናችን አንጠርክ ሳናስፈከር እንደዚህ እናርግና አላው ላይ እናቀርብበትና እናስቀምጥበትና እንሸፍነዋለን ማለት ነው። እንዲሽ ጥግለ ነገር ካለ ለመጥረም ቀላል ነው፣ ግን ምግቡ አጠገብ ካለ ጭራሽ ሳህናችንን ማተርማመስ ነው። ስለዚህ እንደሱ አይነት ሂደት አናርግም። አላው ላይ የሆነ ነገር ቁጭ እናርግና ሸፈን እናርጋታለን ማለት ነው። ታያችኋል ምግባችን እዚህ ጋር ደግሞ ዳቧችን አለ። በምንድነው እንደ በኢትዮጵያ አይነት እርሾ የተጋገረ ዳቦ ነውና በጥቁር ስንዴ ያ የድሮ ድፎ ዳቦ ነገር ያስታውሳችኋል። የፍሩን ዱቄት ድፎ ዳቦ ሳይጀምር ፍተኛ ልጅ ሆነ የበላ ነው ድፎ ዳቦ ማለት ነው። እሱን ነው የሚያስታውሳችሁና በጣም አሪፍ ነው። ከዚህ ከምግቡ ጋር መሆን ያለበት ነገር ነው። ጥቅል ጎመን ራሱ ብታው የመጨረሻ አሪፍ ቃን የሰጠው። በነገራችን ላይ ቀዝቃዛውን እራሱ መበላት ይችላል ይሄ ምግብ። ለዚህ ነው የሰመር ምግብ እንደዚህ የሚስታ ብሪያ ምናምን ነጫተር እንደዚህ የተለያዩ የሜዲትራኒያን ዲሾች ሰመር ላይ በተለይ እንዲህ ደሴቶች ላይ ምናምን ስትሄዱ በጣም የሚቀርቡት ቀዝቃዛ መብላት ስለሚችሉ ነው። እና ውዝ ውስጥ ያለው ፌታ ነው። ፌታ ደግሞ ቀዝቃዛ የሚበላ ነገር ነው። ስለዚህ ምንም ችግር የለውም። የሚረጋ አላስበላ የሚል ነገር የለውም። እና በዚህ መልኩ ሰርታችሁ መጠቀም ትችላላችሁ። የምር በጣም ትወዱታላችሁ። በጣም አሪፍ ነው። እንግዲህ ዛሬ እንዳያችሁት ሁለት ነገር ነው ያየ ነው። አንደኛው ያው ብሪያም እንዴት እንደሚሰራ ጥቅል ጎመንና ፌታ ጨምረን ከተለመደው ብሪያም ለየት አድርገን እንዴት መስራት እንደምንችል ነው። ሁለተኛው ደግሞ አትክልቶች እንግዲህ ኖርማሊ ቆንዶ በርበሬ፣ ጨው ምናምን ተደርጎ ሲገቡ ኦቭን ውስጥ እንደ ሳይድ ዲሽ ነው ሊቀርቡ የሚችሉት ማለት ነው። ወይም እንደዚህ ውጭ በከሰል ምናምን ተጠብሰው ሲቀርቡ ማለት ነው። ነገር ግን እንዲህ ቲማቲም ከጨመርንበት፣ ብዙ አይነት ቅመም ከጨመርንበት፣ ፌታ ከጨመርንበት ራሱን የቻለ ሜን ዲሽ ሆኖ መቅረብ ይችላል ማለት ነው። እና የብሪያም እንግዲህ ትልቁ ለውጡ እሱ ነው። ብዙ ጊዜ አንዳንድ ሰው ማአት ቅመም ይጨምርና ማአት ነገር አርጎ አትክልት ብቻ ስለሆነ ሳይድ ዲሽ ብሎ የሚያቀርብ ሰው አለ። ግን በእኔ አመለካከት እንደመሰላችሁ ጣዕም የሚሰጠው ሜን ዲሹ ነው እንጂ ሳይድ ዲሹ አይደለም። ስለዚህ በተቻለ መጠን ሳይድ ዲሽ ስናዘጋጅ ቀለል አድርገን የዛኛውን የሜን ዲሹን ቃና ወይም ደግሞ ጣዕም የሚወስድብን መሆን መቻል ያለበት። ቢቻል አንድ ላይ ባላንስ አድርጎ ጥሩ ሆኖ መሄድ ያለበት፣ ባይቻል ግን ሞር ቅመማማና ስፓይሲ የሆነው ምግብ ሜን ዲሹ ቢሆን ይመረጣል። እና አትክልቶቻችንም ፍሪጅ ውስጥ ባለን ነገር የግድ የሆነ መርህ የለውም። ይሄ አትክልት ብቻ የሚባል ነገር የለም። ፍሪጅራችን ውስጥ በቀረን ነገር በሳምንቱ መጨረሻ ላይ ሊሆን ይችላል፣ በተራረፋችሁ ነገር ሊሆን ይችላል፣ በቃ ባለው ነገር ማለት ነው። ለምሳሌ እንጉዳይ ካለ እንጉዳይ ጨምራችሁ፣ ዝኩኒ ካለ ዝኩኒ ጨምራችሁ፣ ዱባ ሊሆን ይችላል፣ ድንሽ ሊሆን ይችላል፣ የፈለጋችሁን ነገር ጨምራችሁ መስራት ትችላላችሁ ማለት ነው። በጣም እንደምትጠቀሙበት ተስፋ አደርጋለሁ። በተረፈ ለዛሬ የነበረን ምግብ ይህን ይመስል ነበር። አዲስ ዋቸው ቻናል ደግሞ ቻናሌን ከወደዳችሁ ሰብስክራይብ ማድረጋችሁ እንዳረሱ፣ የሰራቱን ካደነቃችሁ እንደ ሁል ጊዜው በላይክ ፍቃችሁን ግለጹ። በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ባይ ባይ። በጣም ምርጥ ነው፣ ሞክሩት። የምሬን ነው የምላችሁ።